ሰላም ጤና ይስጥልኝ ውድ የኤችአፕ ቲዩብ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ እንግዲህ ይዤላችሁ የመጣሁት ምንድነው በሊንክ ብቻ ገንዘብ ምንሰራበት ቤት ቁጭ ብለን ቢትኮይን ሊትኮይን የመሳሰሉትን ምንሰራበት በጣም ቀላል የሆነ መንገድ ነው ማሳያችሁ። በዚህ እንግዲህ ምንም አይነት አፕሊኬሽን አያስፈልግም፣ ምንም አይነት ዌብሳይትም አያስፈልግም። ጀስት ሊንክ ነው፣ ቦት ነው፣ ቴሌግራም ላይ ያለ ቦት ነው። ያንን ቦት በየቀኑ 0.0005 ሊትኮይን ይሰጠናል በየቀኑ ማለት ነው። ሰው ኢንቫይት ባረግን ቁጥር ደግሞ እስከ 2000 ድረስ ይሰጠናል ማለት ነው። ዊዝድሮ ማድረግ ከፈለግን በፈለግነው ታይም ዊዝድሮ ማድረግ እንችላለን ማለት ነው። ምንም አይነት ገደብ የለውም። 500 ዊዝድሮ ማድረግ እንችላለን። ያለንን በሙሉ በየቀኑ ዊዝድሮ ማድረግ እንችላለን። $20 ይሙላ $30 ወይም 1000 ቢትኮይን ይሙላ ምናምን የሚባል ነገር የለም። ያለንን በሙሉ ዊዝድሮ ማድረግ እንችላለን ማለት ነው። ወደ ትምህርቱ ከመሄዴ በፊት ለቻናሌ አዲስ ሆናችሁ ማለትም ዛሬ ገና የገባችሁ ኤችአፕ ቲዩብ ይሄ የምታዩት ቻናል የኔ ነው። ስለ ቴክኖሎጂ ብቻ ማስተምርበት ነው። ሰብስክራይብ የምትሏን በመንካት እንዲሁም ከጎን የምትመጣውን የደወል ምልክት አንዴ በመንካት በየጊዜው መለቃቸውን የተለያዩ ቪዲዮችን ማግኘት ትችላላችሁ። እንዲሁም ከዚህ በፊት የለቀኳቸው እዚህ ጋር የምታዩቸው የተለያዩ ቪዲዮች አሉ። እነሱን እየገባችሁ ማየት ትችላላችሁ ማለት ነው። እንግዲህ ወደ ትምህርቱ ስገባ ሊንኩን ከስር ኮሜንት ላይ አስቀምጥላችኋለሁ። አንዳንዴ ደግሞ ብራውዘሮች ብሎክ ስለሚያደርጉ የቴሌግራምን ሊንክ ቴሌግራም ላይ ገብታችሁ የታሪኩ ቲዩብ የሚባለው ቻናል የኔ ነው፣ እሱ ውስጥ ትገባላችሁ። ከዛ ሊንኩን ከስር አስቀምጥላችኋለሁ እዚህ ጋር ማለት ነው። አስቀምጥላችኋለሁ ሊንኩን አንዴ ነክታችሁ ቀጥታ ይወስዳችኋል ማለት ነው። እሺ ሊንኩን ስትነኩት ወዴት እንደሚወስዳችሁ ላሳያችሁ። ሊንኩ እንግዲህ ይሄ ነው ማስቀምጥላችሁ። ትነኩታላችሁ። ልክ ከነካችሁት በኋላ እዚህ ጋር እንደምታዩት 0.000500 ሊትኮይን ይሰጣችኋል ማለት ነው። ከዛ ከስር ስታርት ምትሏን ተነካላችሁ። ስታርት ምትሏን ከነካችሁ በኋላ እዚህ ጋር ከስር እንደምታዩት 6 ነገሮች አሉ። ባላንስ አለ፣ ቦነስ አለ፣ ሪፈራል አለ፣ ስታቲክስ አለ፣ earn more money earn ለማድረግ ከፈለጋችሁ ብዙ ገንዘብ መሰብሰብ ከፈለጋችሁ ተጨማሪ እንትነካላችሁ ዊዝድሮ የሚል አለ ማለት ነው። የመጀመሪያው ባላንስ ነው። ባላንስ ማለት ያለንን ሂሳብ የምናቀበት ነው። ባላንስ የሚለውን ስነካ ይኸው እንደምታዩት እዚህ ጋር 0.000500 ሊትኮይን ሰጥቶኛል። እዚህ ጋር በጎን የምታዩት ደግሞ ይሄ ሪፈራል ነው። ሪፈራል ማለት ሊንክ ይሰጠንና በዛ ሊንክ መሰረት ሰው ስንጋብዝ 1500 ሊትኮይን ይቅርታ ይሰጠናል። ያው እዚህ ጋር እንደምታዩት ከላይ እኔ 1500 ሊትኮይን ይሰጣችኋል በአንድ ሰው ማለት ነው። ይቺን ደግሞ ቦነስ ምትለዋን ስትነኳት በየቀኑ በመጣችሁ ቁጥር ይሄንን ቦት ከፍታችሁ ይቺ ቦነስ ምትለዋን ስትነኳት 500 ይሰጣችኋል ማለት ነው። 0.00500 ማለት ነው። ይሄው እኔ ስለተቀበልኩኝ 81875 ሰከንድ ወይም አንድ ቀን ጠብቅ ይለኛል ማለት ነው። እዚህ ጋር ደግሞ የምታዩት እንግዲህ ስታቲስቲክስ ነው። የቻናሎቹ አሁን ያለበት ሁኔታን የሚገልጽ ነው ማለት ነው። ስታቲስቲክስ ሚሊዮን ስትነኩ ማለት ነው። ቶታል ዩዘርስ እንግዲህ በዚህ ቦት የሚጠቀሙ ወደ 33529 የሚሆኑ ሰዎች ይጠቀማሉ ማለት ነው። እስከ ዛሬ ድረስ ቶታል ዊዝድሮ የሆነ ወይም ገንዘቡን የወጣው ገንዘብ ብዛት እዚህ ጋር እንደምታዩት ነው። በጣም ብዙ ነው ማለት ነው። እዚህ ጋር ይሄው ከስር earn more የሚለውን ስትነኩት ተጨማሪ ገንዘብ እንዴት ማግኘት እንደምትችሉ ነው እንትን ማለት ነው። ደብል የሚያደርግ ይሄንን ሳይት ይሄንን ቻናል ሊንክ ነክታችሁ ስትጎበኙ ከላይ እንደምታዩት እዚህ ጋር ደብል ያደርግላችኋል ያላችሁን ገንዘብ ማለት ነው። ስለዚህ ገብታችሁ እንትን ማለት ትችላላችሁ፣ መጎብኘትና ማግኘት ትችላላችሁ ተጨማሪ ብር። ያው እኔ ለምሳሌ ልንካው ነክተን ቻናል ከሆነ ጆይን ማለት ነው። ያው ከስር እንደምታዩት እኔ ጆይን ሚሊዮን እነካለሁ ማለት ነው። ከዛ ወደ ኋላ ባክ ብዬ እመለሳለሁ። ይሄው ከስርም ተመሳሳይ ነው ጠይቃለሁ ማለት ነው። ያለኝ ባላንስ አሁን ትንሽ ቆይቶ ይጨምርልኛል ማለት ነው። እሺ ዊዝድሮ እንዴት ነው የምናደርገው ሚሊዮን እናያለን። ያው በነገራችን ላይ ከላይ ይሄንን ቻናል ጆይን ስታደርጉ ደብል ያደርጋል ያላችሁን። አሁን ለምሳሌ 500 ከሆነ እዚች ጋር ያለችኝ 500 ነች። ይሄንን 1000 ያደርግልኛል ማለት ነው። 1000 የሚያደርግልኝ ግን በ24 ሰዓት ውስጥ ነው። ወዲያው እንደነካውት አያደርግልኝም ማለት ነው። ማድረጉ አይቀርም። ዊዝድሮ እንዴት ነው የምናደርገው? ዊዝድሮ ምትለዋን እነካታለን። ዊዝድሮ ካረግን በኋላ ኮይን ቤዝ ኢሜል ሁላችንም አለን።
እንደምናቀው ኮይንቤዝ ኢሜል አለን ኮይንቤዝ ኢሜሉን አምጥተን እዚህ ላይ ማለት ነው እናስቀምጥለታለን ፔስት ማለት ከፈለግን ፔስት እንለዋለን ከዛ ወደዛ ቀጥታ ዳይሬክት ይልክልናል ማለት ነው በጣም ቀላል ነው ያው ከዚህ በፊት እንግዲህ በየቀኑ ነው የሚለቀው ያው እዚህ ጋር እንደምታዩት ኮይንቤዝ ኢሜል ማለት ያው እዚህ ጋር ለምሳሌ ጂሜል አለ ጂሜላችንን ነው የምንልክለት ማለት ነው ይሄ ጂሜል ግን መሆን ያለበት ምንድነው ክሪፕቶ ከረንሲ የምንቀበልበት ወይም ኮይን ቤዝ ዋሌት አለን ሁላችንም ምንከፍተው ማለት ነው ኮይን ቤዝ ዋሌት ማለት ቢትኮይን መሰብሰብ ስንፈልግ ወይም ቢትኮይን ወይ ሊትኮይን ሊሆን ይችላል የተለያዩ እንትኖች አሉ ከረንሲዎች አሉ እነሱ መሰብሰብ ስንፈልግ ምንከፍተው እንትን አለ ዌብሳይት ነገር አለ ማለት ነው ወይም የራሳችንን ዋሌት እንከፍታለን ማለት ነው የዛን ዋሌት የከፈትንበትን ኢሜል ነው ምንልክለት በላክንለት ቁጥር ይሄው 500 ሊትኮይን ማውጣት ይቻላል ማለት ነው ስለዚህ እንደዚህ ያረግን ያጠራቀምን ማውጣት ብዙ ገንዘብ መሰብሰብ እንችላለን ማለት ነው አሁን ባለው ገበያ አንድ ቢትኮይን ወደ 8000 ምናምን ዶላር ነው መሰለኝ እርግጠኛ አይደለሁም አንድ ቢትኮይን ማለት እቺ 1500 ሊትኮይን ማለት 1500 ሊትኮይን አላችሁ ማለት አይደለም እቺ 00 ምትሏ ሞልታ እቺ የመጨረሻው 01 ስትሆን አንድ ቢትኮይን አላችሁ ማለት ነው እሷን መሸጥ ትችላላችሁ እሷን ስትሸጡ ወደ 8000 9000 እየጨመረ እየቀነሰ ነው በየቀኑ ይጨምራል ይቀንሳል ዶላር ታገኛላችሁ ማለት ነው 8000 ምናምን ዶላር እስከ 10000 ይገባል አንዳንዴ ማለት ነው ቢትኮይን 10000 ዶላር ሸጣችሁ ማለት በኢትዮጵያ ዶላር 1 ዶላር 38 ብር ከሆነ ወደ 38000 ብር ታገኛላችሁ ማለት ነው ለዛሬ ነበረኝ ትምርት ይህን ይመስላል እንግዲህ ማስቀምጥላችሁ መጨረሻ ላይ ያው እዚህኛው ታሪኩ ቲዩብ የተባለው የቴሌግራም ቻናል ላይ ሊንኩን አስቀምጥላችኋለሁ ከስርም ኮሜንት ላይ አስቀምጥላችኋለሁ እዛ ላይ አንዳንድ ብሎክ ያረጋል ብሎክ የሚያረግ ከሆነ ቴሌግራም ላይ ገብታችሁ ታሪኩ ቲዩብ ብላችሁ ሰርች አድርጋችሁ እዚህ ላይ ማግኘት ትችላላችሁ ማለት ነው ላይክ ማድረጋችሁ እንዳረሱ ለዛሬ ነበረኝ ትምርት ይመስላል ባይ ባይ